Salam salam dina chu zare yela chumato the tower design and structure no any the mo ka GizeApps no wala no enezi sele tower design na structure tower la mindinu mitakben wala no la mindinu tower raso yemlo na ale takatatalun iskaza bet sab yalunachu soch lezi channel adis yonachu subscribe na like iyargachu makatatal tichilallachu outline እዚህ ጋር አለላችሁ የመጀመሪያ አውትላይናችን ኢንትሮዳክሽን ቱ ታወር አለ ታወር ቤዝመንት አለ ታወር ቤዝመንት ማለት ዘ ታወር ፋውንዴሽን አካቶ ነው ማለት ነው አንድ ታወር ሲሰራ ፋውንዴሽኖች አሉት ቤዝመንት ማለት የሚባለው እሱ ነው ማለት ነው ስለዚህ መሰረት ማለት ነው የመጀመሪያ ታወር ሲሰራ ቤዝመንት ያስፈልጋል ከቤዝመንት በኋላ ደግሞ ታወር ቦዲ ስትራክቸሩ ማለት ነው ታወር ቦዲ የሚባሉት እነሱ ናቸው እነዚህ ከዛ በኋላ ታወር ቦዲ ላይ ታወር ቦልትነት አለው ቦልትነት የሚባሉት እነ ብሎን ብሎን አለ እነቶች አሉ ዋሸር አለ እነሱ አንድ ላይ ታወር ቦልትነት ይባላሉ ማለት ቨርቲካል ላደር አለ ቨርቲካል ላደር ማለት ስለዚህ ለስራው ታወሩ ስትራክቸሩ ከተሰራ በኋላ መሃል ላይ ማወጣጫ ኬብል መዘረግ የሚዘረጋበት ቨርቲካል ላደር ወር ላይ በታወሩ ቁመት ልክ የሚሰራ ነው ቀጥሎ ደግሞ ታወር ቨርቲካል ላደር ላይ ሴፍቲ ኬጅ አለ ከዛው ሬስት ፕሌት ወይ ማረፋ የሚባሉ አሉ ታወር ላይ ስንወጣ ማረፋ አለ እነሱ በተለምዶ ቼከር ፕሌት ምንላቸው ነው ሴፍቲ ኬጅ የሚባሉት ደግሞ የቨርቲካል ላደር ላይ ስንወጣ ምን ደግፍባቸው አንዳንዴ ምን ቀመጥበት ሴፍቲ ኬጅ ይባላል እነሱ ሆሪዞንታል ላደር ወይም ኬብል ትሬ የሚባሉት ሆሪዞንታሊ ከላይ ከወረደ በኋላ ወደ ቢቴሱ ወይም ወደ ኔትወርክ ቃው የሚገባበት ወይም መሬል ከተሰራ በኋላ ከታወሩ ወደ እቃ የሚያመጣልን ሆሪዞንታል ኬብል ትሬ ማለት ነው ላይትኒንግ አሬስተር ማለት ግራውንዲንግ ግራውንድ መብረቅ መከላከያ ይባላል በአማርኛ ቀጥሎ ደግሞ አቪሽን ላይት ዊዝ ኮንትሮል ቦክስ አለ አቪሽን ላይት የሚባለው ኦሬዲ የማታ ማታ ላይት ወይም አውቶ ነው እሱ የሚሆነው ልክ ላይቱ ቀን እንደሆነ ሲጨልም እሱ ይበራል ማለት ነው ቡግ ብልጭ የሚል ከታወሩ ላይ ማታ ማታ የሚታወት እሱ አቪሽን ላይት ይባላል ቦክሱ ደግሞ ኮንትሮል ቦክስ ነው አቪሽን ላይቱ ፎቶ ሴሎች አሉት አብዛኛው እዚህ ቀጥሎ እዚህ ታላላችሁ ማለት ነው በኋላ አሪፍ ማውንቲንግ ፕሌስ አሪፍ ማለት የአንቴና እና ማይክሮዌቭ 3G 2G አንቴናዎች የቱ ጋር እንደሚሰቀሉ አንድ ታወር ሲሰራ አሪፍ ማውንቲንግ ፕሌስ አለ ለዚህ ፐርፐዝም ነው ታወር የሚሰራው ማለት ነው እነሱንም አብረና አለ ቱርክ ሬንች አንድ ሳይት ቱርክ ሬንች ቼክ መደረግ አለበት የታወሩን ወይም ኳሊቲ ለማየት ወይም ቴስት ለማድረግ ቱርክ ሬንች ቴስት ያስፈልጋል ማለት ነው ቀጥሎ ደግሞ ሩፍቶፕ ታወር አለ ሩፍቶፕ ታወር ማለት ይሄ ሁለት አይነት ታወር ነው ያለው ሩፍቶፕ ታወር እና ግሪንፊልድ ታወር ነው ይሄ ሩፍቶፕ የሚባለው ህንጻ ላይ የሚሰራ ነው ሩፍቶፕ ኬብል ትሬ አለው ልክ እንደቀደም እንዳየነው አብረናረ ሩፍቶፕ ኬብል ትሬው ለዛው ሩፍቶፕ ላይ ነው የሚሰራው ከዛ ግራውንድ አለው የሩፍቶፕ ግራውንዲንግ እንዴት እንደሚገናኝ አብረናለን ማለት ነው ስለዚህ እንቀጥላለን ኢንትሮዳክሽን ቱ ታወር ዲዛይን ኢን ሪያሊቲ ሂስትሪ ኦፍ ታወር ፍሮም ሲንግል ውድ ፖልስ እስከ ከሲንግል ፖል ፖል ታቃላችሁ 9 ሜትሯ ከዛ ተነስቶ እስከ 104 አራት ሌግ አለ አሁን በአግራችን ላይ ያለው እኔ የሚያቃቸው በኢትዮጵያ የተሰሩ ታወሮች ከሲንግል ውድ ፖል ይባላል የእንጨት ማለት ነው ከሱ ተነስቶ እስከ 104 ሜትር አራት ሌግ ነው እቺ 104 ሜትር እሱ የሚያለው ደቡብ ሪጅን የት ነው ያለው እዚህ ወደ ቡሌሆራ አካባቢ ላይ ስትሄዱ ታገኛላችሁ እሱ 104 ሜትር አለ በጣም ረጅም ነው በፊት የተሰራ ነው ሁለት አይነት ታወሮች አሉ ቱ ታይፕስ ኦፍ ታወር ሩፍቶፕ ታወር እና ግሪንፊልድ ታወር አለ ሩፍቶፕ እንደምንለው ቅድም እንደተናገርኩት ሩፍቶፕ ከታወሩ ላይ የሚሰራ ነው የቡሊንግ ቶፕ ላይ ነው የሚሰራው እና ኬሚካል አንከር
system ተጠቀማለ ቀጥሎ ደግሞ የ greenfield tower የሚባለው ያው green የሆነ ቦታ ላይ መሬት ላይ የሚሰራ tower ማለት ነው አብዛኛው የምታዩት እነዚህ ነው ማለት ነው greenfield ያው erected area መሬት ላይ ነው የሚሰራው ሁለት አይነት እንትኑ different types of greenfield tower አለ single leg pole አለ 9 ሜትር በሲንግል ሌግ አለ 3 ሌግ 4 ሌግ እነዚህ በሌጎቹ ነው የምንላያቸው እነዚህ አሁን 9 ሜትርም ሆኖ በሲንግል ፖል ነው 9 ሜትር አለ 10 ሜትር አለ 14 ሜትር አለ 18 እና 24 ሜትር አለ እነዚህ ከሲንግል ፖል ኦሬዲ ኢትዮጵያ ውስጥ ያሉት እነዚህ ናቸው ከኢንተርናሽናል ኦሬዲ ከዚህ የሚበልጠው አይመስለኝም ሌላ ተጨማሪ ድጋፍ የሚፈልጉ ሊሆኑ ይችላሉ ከዚህ ሄድ በላይ ከተጠቀምን ስትሪንግዝም ላይ ኖሮ ይችላል ስሪ ሌግ የሚባሉት ኦሬዲ ከ50 ሜትር በታች ናቸው ኦሬዲ ማክሲመም ስሪ ሌግ 50 ነው ከዛ በኋላ 35 ሜትር አለ ከዛ 35 በታች 30 25 22 17 ሜትር ይኖራል ፎር ሌግ ደግሞ እስከ 104 ሜትር አለ ማለት ነው ፎር ሌግ ሆኖ ለምሳሌ 20 ሜትር አለ ከዛ በኋላ በዊንድ ሎዱ ነው እነዚህ እዛ ጋር የሚሰቀሉት መግሬብና ሎዱን የሚሸከሙት በዊንድ ሎዱ መሰረት ነው የሚሰራው ማለት ነው ዝም ብሎ አንድ ስሪ ሌግ ግድ እኔ ስለፈለኩ ብቻ አይሆንም ዲዛይኑና እዛ በኋላ ኔትወርክ ቆም ሲዘረጋ የሱ ዲፔንደንት ሆኖ ነው የሚሰራው ማለት ነው ስለዚህ እንዲሸከም ተደርጎ ነው ዋና አላማችን የዚህ ቲቶራል ወይም የዚህ ፓወርፖይንት ዋና ሐሳባችን ታወሩን ኢንፍሉዌንስ ወይም ጠንካራ አሪፍ ታወር ለመስራት ወይም ምን ያስፈልጋል ወይም ብቁ ታወር አሪፍ ስትራክቸራል ለመስራት ምን ያስፈልጋል ቴክኒሻኑን እንዴት አድርገን ቢውልድ ማድረግ እንችላለን የሚለው ነው ሁለተኛ ደግሞ ቱ ዲክሪስ ስኪል ጋፕ ቢትዊን ቴክኒሻን ከቴክኒሻኑ መሃል ላይ ካንዱ ወደ አንዱ ያለው ስኪል ጋፕ ለማጥበብ ነው አንዱ በጣም ስለ ታወር ላይ ይችላል አንዱ ደግሞ አዲስ ሰው የሆነ ያው ስለ ታወር ካልሰራ በቀላሉ ማወቅ ስለማይቻል ስኪል ጋፑን ለማጥበብ ነው ከዛ ሚኒማይዝ ነምበር ኦፍ ኮላፕሲንግ ታወር ታወሮች በየቦታው ኮላፕስ ያደርጋሉ ኮላፕስ ማለት ይወርቃሉ በአንዳንድ ፕሮብሌሞች ይወርቃሉ እነሱን ለመቀነስ ቱ ሚኒማይዝ ዘ ታወር ኢንስፔክሽን ታይም ኢንስፔክሽን ታይሙ ለምሳሌ አንድ ታወር ኢንስፔክት የሚደረግበትን ጊዜ በሾርትሊ ለመስራት ምን ምን ያስፈልጋል የሚለው ነው እዚህ ጋር ይሄን ቲዩቶሪያል ያስፈልገውም ለዛ ነው ቱ አድሬስ ቴክኒካል ባክግራውንድ ኢቲካል ባክግራውንድ ኢን ሪሌትድ ዊዝ ታወር ዲዛይን ኢን ዘ ኮንስትራክሽን ታወር ሲሰራ ኢቲካል ባክግራውንድ አለው እንዴት ኢቲካል ማለት ለምሳሌ አንድ ሰው ታወር የሚሰራ ኢቲካል ካልሆነ ስራውን በትክክል ስትራክቸሩን በትክክል ላይ ይችላል በጣም የሚያዳድም ከሆነ እንደዛ አይነት ኢቲካል ነገሮች ራሱን ኩሎ ነው ነው መስራት አለበት ራሱ ነው ሳምኖ ስራው ከባድም ስለሆነ ማለት ነው ስለዚህ ኢቲካላችን እዚህ ጋር አንድ ጥያቄ ካን ዩ ታወር ቢ ጋራንቲድ ፎር 100 ኢየርስ ይላል አንድ ታወር ሲሰራ ለ100 አመታት ጋራንቲድ ነው የሚለውን እስቲ ራሳችሁን ጠይቁ ለሰከንድ ማለት ነው ከዛ በኋላ መልሱን እናንተ ራሱ ማወቅ ትችላላችሁ ማለት ነው እዚህ ጋር ቀጥሎ ደግሞ ታወር ፋውንዴሽን የፎር ሌግ ነው ማለት ነው ፋውንዴሽን ለምሳሌ ፋውንዴሽን ሲሰራ ኒው ታወር ማለት ነው ፋውንዴሽን ሲሰራ መጀመሪያ እንደዚህ ነው ይመስለው አሁን እዚች ጋር ያለችው አንድ ሌግ ነች እዚህ ጋር ገና ኮንክሪቱ ውስጥ ላይ አንከር ቦልት ምናምን አልገባም እንዴት ከስር ደግሞ ይሄኛው ተሞልቷል ቀጥሎ ደግሞ እነዚህ ፊቲንጉ ይሞላል ማለት ነው ስለዚህ ሌግ የሚባሉት እነዚህ እዚህ ጋር ነው አንከር ቦልት እዚህ ውስጥ ይገባና ይሞላል ቀጥሎ እናያለን ከዛ በኋላ አሁን ያያችሁት ቀደም ስትራክቸሩ ሲሰራ ያታቻል አሁን ደግሞ እሱ ከተሰራ በኋላ ቦልቶቹ አንከር ቦልት ያልኩ አንከር ቦልት እነዚህ ናቸው ብሎኖች ማለት ነው አሁን ለምሳሌ እዚህ አራት አለ እዚህ አራት አለ እዚህ ጋር አራት አለ እነሱ ከዛ በኋላ ይሄ አራት አለ ይሄ ደግሞ ግራውንድ ይባላል ልክ ታውሩ ፋውንዴሽኑ ከስር ካለቀ በኋላ ግራውንድ ታፕ ይደረጋል ወደ ላይ ልክ አፈሩ ሳይመለስ በፊት ዙራ ኮኔክሽን ይሰራል አሁን ለምሳሌ እዚህ ጋር ግራውንድ አይታችኋል እዚህ ጋር ግራውንድ ተሰርቷል የዚህ ሳይድ አሁን ግራውንድ ይሄው እዚህ ጋር በዙር መጥቷል ማለት ስለዚህ አሁን እቺኛው ወደ ውስጥ ሜትር 50 ምናምን ገብቷል
ይሄ አሁን ወደ ውስጥ የገባው ወደ 2 ሜትር ምናምን ነው። ስለዚህ ግራውንድ ቴስት ሲደረግ ከአምስት ኦም በታች ከሆነ አሪፍ ነው ማለት ነው። ስለዚህ ታወሩ ሳይሰራ በፊት ነው ግራውንድ አብሮ የሚሰራው። ሁለት ጥቅም አለው። አንደኛ ታወሩ አፈር ሳይመለስ ግራውንድ መቀበሩ ጥሩ ነው። አንድ ከውጪ አንጻርም ኮስት የለውም፣ ያን አይል ኮስት አይደለም። በቃ የተቆፈረው ጉድጓድ ላይ መጥተህ ግራውንድ ባሮቹ መክተት ነው ማለት ነው። እነሱ ይሄው ግራውንድ ባር አለ እዚህ ጋር፣ እዚህ ጋር አሁን ስለማይታይ ነው። እዚህ ጋርም አለ፣ እዚህ ጋርም አለች፣ እዚህ ጋር አለ። እንደዚህ በዚህ ዙራም አሉ። ኦልሬዲ ወደ 12 ምናምን ተተክሏል ማለት ነው። ስለዚህ ኮኔክተር ናቸው። ስለዚህ ይሄ የግራውንዲንግ ስራ ቀድሞ ነው የሚሰራው ማለት ነው። ስለዚህ አንድ ተው ከተሰራ በኋላ ፋውንዴሽን ከተሰራ በኋላ ነው ግራውንድ የሚሰራው። ቀጥሎ ደግሞ ልክ ለታወር ኢሬክሽን ሬዲ ስትሆን ፋውንዴሽናችን እንደዚህ ነው የምትሆነው። ለምሳሌ እዚህ ጋር የምታዩት ሁለት ሁለት ብሎ ነው። እዚህ ነት ነው የሚባሉት እነዚህ። አሁን ነት ይባላል ታችኛውና የላይኛው ነት። ይሄኛው በውሃ ለውሃ ልክ፣ አንደኛው የስረኛው ለውሃ ልክ የምንጠቀመው ወደ ታች ጥርሱን አወርደን ውሃ ልክ እንሰራለን። ከዛ በኋላ የታወር ሌጉን ማስቀመጥ እንችላለን። ታወር ቤዝመንት ወተር ሌቭል አለው፣ አንክር ቦልት አለው፣ ዊዝ ትሬድ ትሬዱ ይታያል። ፍላንግ ሌቭል የሚባል ፍላንግ ሌቭል፣ እችኛው ፍላንግ ሌቭል ማለት ከዚህ ወደዚህ ያለው ሌቭሊንግ ነው። ብዙም ችግር ካለለው አሁን ለምሳሌ ከዚችኛው እስከዚህ ያለው ሌቭል ይታያል በውሃ ልክ። ስለዚህ አሁን ፍላንግ ሌቭል ስላልታየ ነው እዚህ ጋር ኦልሬዲ ሬዲ ሆኗል። ይሄ ግን ፍላንግ ሌቭል የሚታየው በሱ ነው። አንከር ቦልት ዳጎናል ለቪዥን ከአንዱ ወደ አንዱ ዳጎናል ክሮስ እያደረጋችሁ ይታያል ማለት ነው። አንከር ቦልት ፖዚሽኑ ልክ ነው ወይ ልክ አይደለም የምለው ይሄ የፕሌት አለው ፕሌት ፎርሙን ቼክ ታደርጋላችሁ። አንከር ቦልት ሬድ መስት ቢል ሌፍት ፍሪ 20 ሚሊሜትር ያለውን ነገር እዚህ ጋር እናያለ። ቀጥሎ እዚህ ጋር ውሃ ልኮቹ ማየት ትችላላችሁ። እዚህ ጋር ለምሳሌ እቺ ውሃ ልክ ከአንደኛው ወደ አንደኛው ሌግ ነው ቼክ የሚደረገው። ውሃ ልክ በዚህ መልክ ነው ማለት ነው። አሁን ለምሳሌ እቺ ውሃ ልክ ስላልመጣች ነው ፎቶ ያነሳ ነው። ከዛ ውሃ ልክ እየሰሩ ውሃ ልኩ ከመጣ በኋላ ነው ዋና የታወር ስራም ውሃ ልክ ላይ ነው ማለት ነው። የግድ ውሃ ልኩ ካልመጣላችሁ ታወሩ እያንዳንዱ ታወር ስለማይገጥም የግድ ውሃ ልክ መስጥ ነው ማለት ነው። ውሃ ልክ ካልመጣ አንድ ታወር ታወር አይባልም፣ ኦልሬዲ ሊገጥም አይችልም ስትራክቸሩ ማለት ነው። ከዛ በኋላ ውሃ ልኩ ልክ ከመጣ በኋላ በዚህ መልክ ነው የምታገኙት። የታወር ስትራክቸሩ እዚህ ጋር ይጀምራል ማለት ነው። ቅድም አንድነት ያልኩት እዚህ ጋር ከስር ነው ያለው ውሃ ልኩን። አሁን ይቺ ውሃ ልክ አምጥታችሁ ቼክ ብታደርጉ ውሃ ልኩ በዚህ ነው ቴስት የሚደረገው። ቅድም ግራውንዲንግ ተቆፍሮ ታፕ ወደ ላይ የነበረችዋ ግራውንድ እዚህ ጋር ታፕ ተደርጎ ቀዳዳ አለው። እዚህ ጋር ለምሳሌ የግራውንዲንግ ቦታ ነው ማለት ነው። ግራውንድ ይደረጋል ከላይ የሚወርድ ማለት ነው። ልክ ታወሩ ሲጀመር እንደዚህ ይሆናል ማለት ነው። ከዛ ጥርስ የሚባለው ይሄ ትሬዶች የሚባሉት እዚሽ ጋር ናቸው። ከዚህ እዚህ አሁን ለምሳሌ እስከዚህ ድረስ እቺ ብሎን እስከዚህ ታስራ ቢሆን ኖሮ ልክ አይደለም። ይሄ አሁን ስታንዳርዱን የጠበቀ ነው። 20 ሚሊሜትር ወይም ሁለት ጥርስና ከዛ በላይ ፍሪ አለ ማለት ነው። ስለዚህ ፍሪ ካለለው ጥሩ አይደለም ማለት ነው። ታወር ቦዲ ያው የሚታወቁ ነው እነዚህ። ለምሳሌ ሌግ ጆይንት አለ፣ ኤክስ ጆይንት፣ ታወር መንበር ኢንፍሌክሽን ላይ ሆሪዞንታል፣ ዳጎናል፣ ቨርቲካል መንበር ኤንድ ሴንትራል ሴንተር ፕሌት አለው። ከዛ ውስጥ አሁን ለምሳሌ ታወር ቦልት ኢንስፔክሽን ስንሰራ አሁን ለምሳሌ እነዚህ ቦልቶች ሳይዝ አላቸው የራሳቸው ቁመትና እንትና አለው። በድሮይንጉ መሰረት ነው የምናየው። እዚህ ጋር የመጀመሪያ ሌግ ላይ የምናያቸው ብሎኖች ተመሳሳይ ካልሆኑ ኦልሬዲ ከፕሌቱም ላልፉ ይችላሉ። አንዳንዴ ሊያጥር ይችላል። የዛኔ የታወር ቦልቱ በትክክል አልሰራም ማለት ነው። ኢንስፔክሽን ሲሰራ በዚህ ነው የምናየው ማለት ነው። ከዛ በኋላ በቱርክ ሬንች ማስጠበቅ ትችላላችሁ። ከዛ በዚህ መልክ ነው ምትል። አሁን ለምሳሌ እቺ መሰረት ቤዟ ነች። ከዛ በኋላ ይሄ ሌጉ በዚህ ነው ለቀጠ ነው። ለምሳሌ እዚህ ጋር አሁን ሁለት አይነት ወሸር አለ። አንደኛ ፍላት ወሸር እችኛው ነች። ከዛ ስፕሪንግ ወሸር አለ። እሱ ግጥም ብሎ ወሸር ከጎደለ ራሱ ልክ ኢንስፔክሽን የሚሰራው በዛው ልክ ነው። ከዛ ቴሮ ላይት የሚባል አለ። ከዛ ኢንስፔክሽን ፓርት ስለላለ ነው። አሁን ታወር ኢንስፔክሽን እንዴት ቼክ ይደረጋል? ቴሮ ላይትን ተጠቅመን ነው ቼክ የምናደርገው። ታወር ቨርቲካሊቲ በቶለራንስ 0.7 ሰተን ነው የምናየው። ከ
ለምሳሌ 50 ሜትር ቴሮላይት ለማየት ከፈለግ ወደኋላ ከታወሩ በአንዱ ሌግ ስትሬት ወስደን 3 ሌግ ነው ቼክ እናረጋው መስት 3 ሌጉን ቼክ አረግ ከ3ቱ ሁለቱ ካለፈ ስለዚህ ምንም ችግር አያመጣው ማለት ነው ግን ሁለቱ ካላለፈ ችግር ያመጣል ሊጋሚ ወይ የጎደለ ወይ ሞዲፋይ ያረጉ በለት ይኖራል ማለት ስለዚህ በደስ ቴሮላይት ቼክ ይደረጋል አብዛኛው ጊዜ ቃውድ ስለሆነ እነዚህ ቴስት አልተለመዱም ማለት ነው ግን በሳይንስ ቴስት መደረግ አለበት ይላሉ ታወር ስትሬትነሱን ለምሳሌ የምናየው እዚች በዚህ ቨርቲካል እዚህ ጋር ሆነ ይሄ መሬት ለሆነ ነው ማለት ስትሬቱን ወደ ላይ ስናይ ቀጥታ አሁን ለምሳሌ መሃሌ ግሮገደ ምናምን ላይኖር ይችላል ስትሬቱን ካገኘን ስለዚህ ታወር ስትሬትነሱ ቪዥዋል ኢንስፔክሽን ነው ለምሳሌ በቴሮላይትም እቺኛውን ላይን ነው የምናየው ማለት ነው ራቅ ብለን እቻው ለምሳሌ የ 3 ሌግ 4 ሌግ ነች 50 ሜትር ነው ወዳላ በቴሮላይትም ቼክ እናረጋው በሱ ነው ማለት ነው ታወር ስትሬትነስ ከዛ ታወር ቮልትነት እንደ ዲፔንዲንግ ዘ ዲዛይን ቼክ እናረጋለን ለምሳሌ በየሜትሩ የታወሩ ቮልትነቱ ይለያያል ቁመቱ ማለት ነው ታወሩ ወደ ላይ እየረዘመ በሄደ ቁጥር ብሎኖቹ የብረቱ ቲክነስ ስለሚቀንስ እነሱም ቁመታቸውም ሳይዛቸውም እያነሰ ይሄዳል ወደ ታች ሲሆን ደግሞ እየረዘመ ይሄዳል ማለት because the thickness ወሳኝነት አለው ታወር ቮልትነት is flat spring washer አለ check voltnet damage or not grade-ን እናለን ወይም grade የሚባለው ለምሳሌ በብሎኖቹን ካያችሁት grade አላቸው ለው ላይ ከ8 8 አለ አሁን ለምሳሌ እነሱ ስታንዳርድ የታወር የሌጉ አብዛኛው ጊዜ የግሬድ ወይስ 8 በ6 ነው ወይስ 8 በ8 ነው ለዚህ ግሬድ ቼክ እናረጋለን አሁን ለምሳሌ ከሱ ገስቶ ባያመጡ ሞዲፋይ አርጎ ምናምን ሌላ ተመሳሳይ ቀለም እንኳን ቢቀቡ ግሬዱን ላገኙት ይችላል በየታወር ግሬድ ስላላቸው ማለት ነው ቼክ ዘ ኢነፍ ትሬድ ኦፍ ቮልትን ዘገደም እንዳየናቸው ነው እነዚህ ታወር ሌግ መንበር አለ ለምሳሌ ዘ ታወር ሌግ የሚባለው ሜን ስትራክቸር ኦፍ ታወር ቦዲ ሜጀር ስትራክቸር ነው ለታወሩ ማለት ነው ታወር ሌግ ወሳኝ ነው ታወር ሌግ ብዙ ቲክነሶች አሉ በተለያየ ቲክነሶች ስታንዳርድ አለ ሄይት አለው ስታንዳርድ ለምሳሌ ሄይቱ የድሮቹ ላይ 2.5 ሜትር ነው ያሁኑ ላይ ደግሞ አሁን በቅርብ የመጡ ታወር ላይ 5.5 ሜትር ነው አብዛኛው ቲክነሱ ግን እየቀነሰ ይሄዳል ለምሳሌ የ 5 ሜትር ላይ ያለው ሊክ ከ10 ይለያል ከ10 ሜትር ላይ ያለው ከ15 ይለያል እንደዛው ቴክነሱ ከስሩ ላይ እየቀነሰ ይሄዳል ይሄ ስትራክቸራል ስትማሩ ሞረዲ በትምርት ማለሱ አንድ ንጻም ሲሰራ የመጀመሪያ ሲጀምር ያለው እንትን ፋውንዴሽኑ ወይም ከፋውንዴሽኑ በኋላ እንትኖች ኮሎኖቹ እየቀነሱ ነው ወደ ላይ የሚሄዱት ቴክነሱ በተወሰነ ደረጃ እየቀነሰ ይሄዳል ለምሳሌ ታወሩ ለምሳሌ 45 ሜትር ታወሩ ከሆነ 5 እና 10 ሜትር ላይ ተመሳሳይ ይሆናል 15 እና 20 ላይ ተመሳሳይ ይሆናል ከዛ ግን 5 እና 10 ላይ ለምሳሌ ቴክነሱ በጣም ወፍራም ከሆነ ከዚህ እቺኛው ተቀንሳለች ከዚህ 25 እና 30 ከዚህኛው ቀንሳል ያለ እስከ 45 ያለው ዲፍረንት ቲክነስ የብረቱን እንደዚህ ተቀምጧል ማለት ነው ለምሳሌ አንድ ታወር ሲመጣ በእንደዚህ አይነት ፓክ ነው የሚመጣው ተደርድሮ እንደዚህ ፓክ ተደርጎ ነው ይሄ ሳይፈታ ነው ኦሬዲ ፓክ ሳይቱ ላይ ሲደርስ እንደዚህ ነው ያለው ማለት ነው ሳይቱ ላይ ከደረሰ በኋላ ኦሬዲ በብሬንጉ መሰረት ቼክ ያረግ ይገጠማል ማለት ነው ስለዚህ ሌግ የሚባሉት እነዚህ ያው ለምሳሌ ኤክስ እና ሌግ ቱቦለሪ የሚባሉም በዚህ ልክ ነው ያሉት ስለዚህ ከዛ በኋላ ይሄ ታወር ይሆናል ማለት ነው መጀመሪያ ሲመጣ እንደዚህ ነው ያለው ቅድም ፋውንዴሽኑ ፊልም አይታችኋል እዚህ ጋር ይሄ ቼከር ፕሌት ያልኩት ይሄ ነው ኔክስት አብራችሁን ነው ብያለሁ ታፕስ ኦፍ ታወር ጆይንት አለ አሁን ለምሳሌ ጆይንቶች ብዙ ጆይንቶች አሉ ሌግ ጆይንት ኤክስ ጆይንት እነዚህ ዘ ቨርቲካል ላደር እና ሆሪዞንታል ላደር ጆይንት አለ ማለት ነው ሆሪዞንታል ላደር ያው ማገናኛ ከአንዱ ብረት ወደ አንዱ የሚያገናኝልን ነው ስለዚህ እቺ ራሷ ጆይንት ነች እቺ ሌግ ጆይንት የምትባለው እቺ ፕሌቶች ናቸው ውስጥና ውጪ ለፕሌት አለ እነዚህ ሌግ ጆይንት ይባላሉ የኤክስ ደግሞ
X joint demo, but ring guno. Check me the rabbit modification material. But our lamsal is ziga joint X joint missed our lamsal is ziga. You would delay X joint no can do or undo after an onion. So let's ziga slogan deletion, which is it in zero mist with the bar plate. I look to Ralo or Razu Zishka Kazi or the Zimitagana plate. Gold alma. So let's see our lamsal missed. Joint ziga alam sale joint to hero kan ziga bolt net golwal manan selezi joint ochun ye ustu qedem ye ochun aytaachal ye ustu bezi melk naw blown si golim bezi halachum alam sale he net ne gelal bolt net sile godele yezi qedem ye blown standard yalkwaachu ziga 8.8 ilal ziga 8.8 grade all already enezi grade ibalalu manan beza ba grade hunum bezi nitayo no ከዛ በኋላ ኤክስ ጆይንት የሚባል ኦሬዲ ኤክሶቹን ክሮስ አርጎ የሚያገናኝልን እንደ አንዳንዱ ደብል ኤክስና ከውጭም ያለው አለ ግን አልፎ አልፎ ከውጭ ብቻ ነው አብዛኛው ጊዜ ኤክስ ጆይንት የሚሆነው ማለት ነው ስለዚህ ኤክስ ጆይንት እዚህ ጋር አለቸው አሁን ለምሳሌ ይሄ ኤክስ ጆይንት ሴንተር የሚባለው እዚህ ጋር የሶስቱ ብረት የኤክስ ሄዳጉናል ነው እነዚህ ለምሳሌ ሆሪዞንታል ነው ይሄ ዳጎናሉ አንድ ኤክስ ያርገብ ኤክስ የተባለው ኤክስ ስትራክቸር ስለሚሰራ ነው እዚህ ጋር እዛ እቺ ዳጎናል ትባላለች ሶስቱን አንድ ለምት ይዘልን ብሎ ሴንተር ከዛ ይሄ መሃል ላይ ሶስቱንም ያገናኘው ፕሌት ሴንተር ፕሌት ይባላል ሆሪዞንታል እና ቨርቲካል ላደር ጆይንት ለምሳሌ የቨርቲካል ላደር እና የሆሪዞንታል ላደር እቺ ኤችኤል ማለት horizontal ladder no horizontal ladder no ye ba joint yetekenanyebet ezi ga no lemisale yezi ye vertical ladder vl malet vertical ladder joint la malet felge no ezi ga bezi melk kayachu yibekal malet no safety cage mi balo next abrenar ye qedimu center plate yalkwachu ezich mahal le yalechu anech selezi center plate ye sostunum bret and lemit izilun no already ከዛ ቨርቲካል ፖዚሽኖች አሉ በድሪንኩ መሰረት ነው ተሰራው ከዛ 20 ሴንቲሜትር ፍሪ ለቶፕ ኦፍ ዘላደር ላይ ይቀመጣል ለምሳሌ እናለ አንድ ቨርቲካል ላደር ፍሪ ስፔስ አለው ከታውሩ እጭ ከዚችኛው እስከዚህ ያለው 20 ሴንቲሜትር ስፔስ ካልሰጠነው እዚህ ጋር ማዘር አንችልም የሚጨርሻው ነው ለቶፕ ኦፍ ታወር ላይ የሚገኝ ነው ከዛ ወደታች 20 ሴንቲ ቅብለን ነው ይሄ የመጀመሪያው ዩቮልት ምናስረው ማለት ነው ስለዚህ ታወሩ ሲሰራ ይሄኛው ነው እናገኘው ማለት ነው በዚህ መሰረት ነው መታሰራ አለበት ለምሳሌ 20 ሴንቲ ሳይል በያዝር ታወሩ የታወር ላደሩ ከስር ያለው በጣም ወደታች ቆፍረኝ ሊል ይችላል ላይገጥምለት ይችላል አንዳንድ ቼከር ፕሌቶች ላይመጡ ይችላሉ ማለት ስለዚህ በድሮይንግ መሰረት ነው የሚሰራው ማለት ነው አብዛኛው ግን ድሮይንጉ የሁሉም ተመሳሳይ ባይሆንም አብዛኛው ግን ይገናኛል በዚህ መሰረት ነው የሚሰራው 20 ሴንቲ ከዚህኛው እዛ ከዚህ እስከዚህ ዩቮልት 20 ሴንቲሜትር ፍሪ እንሰጣለን ማለት ነው ወደ ላይ 20 እንተዋል ሴፍቲ ኬጅ ዲዛይኑ በዚህ መሰረት ነው ድሪንጉ ነው ይሄ ሴፍቲ ኬጅ የሚባሉ እነዚህ ናቸው ለምሳሌ በዚህ መሰረት እቺ ክብ ነች የስድስት ጎን ምናምን ሄክሳ ምናምን ነች ከዛ ይሄ እነዚህ ቨርቲካሊ መታሰሩ ዲዛይኑ በግድ እዚህ ጋር ቁጥሮች አሉት A05 A04 በዛ በኩል ያለው እነዚህ ደግሞ ኦሬዲ ተመሳሳይ ሄድ ስላላቸው ቁጥር አለው በዲዛይኑ መሰረት ነው የሚሰጣው ማለት ለምሳሌ ሴፍቲ ኬጅ ሌብሉ መታየት አለበት ለምሳሌ እንዲ ዚግዛግ ነገር መስራት የለበት ከ ሴፍቲ ኬጅ ለምሳሌ ታውሩ ሪል አሁን ያለው ለምሳሌ አንድ ሳይት ላይ ብትሄዱ ይሄን ነው የምታገኙት ቀደም ዲዛይኑን ካያችሁ በኋላ እዚህ ጋር አለ ለምሳሌ ይሄ ቀጥታ እቺኛው ቀጥ ብላችሁ ስታዩት ስትሬትን ጠብቆ ነው የሚሄደው ግን ያው ታውሩ ከላይ የጠበበ ስለሚሄድ የሆነ እንደዚህ ወደ መገናኘት ነገር ይመጣል ግን ያው ስትሬቱን አሁን ለምሳሌ እዚህኛው አንግል ጠብቀን ቀጥሎ ያለውን አንግልስና ስትሬት ካለ ኦሬዲ የታወር የቨርቲካል ሴፍቲ ኬጁ በዚህ መሰረት ማየት እንችላለን ማለት ያንዳንዱ ብሎንና
ቮልትነቱን ቼክ መደረግ አለበት ማለት ነው። ከዛ ቀጥሎ ደግሞ ሬስቲንግ ፕሌት ነው። ስለዚህ አሁን 20 እና 25 ሜትር ላይ አብዛኛው ግን ከ12 ከ7 ሜትር ጀምሮ ነው የሚሰራው። ግን ወሳኝ አሁን ለምሳሌ 20 ሜትር ላይ መኖር አለበት አንድ ታወር ካለለ ያ ታወሩ ስታንዳርድ አይደለም ማለት ትችላላችሁ። ግን አብዛኛው ጊዜ በአንድ ታወር ላይ 4 እና 5 ሊኖር ይችላል። ስለዚህ 4 እና 5 ሲሆን ያው ከ12 ሜትር ወይም ከ7 ሜትር ይጀምራል። 7 ሜትር ልክ ታወሩ ላይ ስትወጣ ከ7 ሜትር ላይ ማረፍ አለ። ቀጥሎ ደግሞ 13 አካባቢ ላይ እያለ ወደ ላይ ስትሄዱ 40 ምናምን 35 ሜትር ላይ ማረፎች አሉት ማለት ነው። ስለዚህ በዲዛይኑ መሰረት ቼክ እናረጋለን። የሱ ደግሞ ሴፍቲው በደም መታሰሩ ቼክ ሴኩር ነው ሴኩር አይደለም። አንድ ሰው ሄዶ ሳርፍበት ወይም በሙሉ በቃ ሴፍ ማረፋ ነው ብሎ አምኖ ስለሚቀመጥበት ስለዚህ በደም መሰራቱ ቼክ መደረግ አለበት ማለት ነው። በድሮይንጉ መሰረት አኮርዲንግ ቱ ዲዛይን ቼክ መደረግ አለበት ማለት ነው። ስለዚህ ከተሰራ በኋላ እንደዚህ ነው የምታገኙት። ችኛዋ ማፍቻ ነች ቼከር ፕሌት እንዳትሉት፣ ችኛዋ ና ቼከር ፕሌት። ለምሳሌ እዚህ ጋር ማረፋ ነው ሬስቲንግ ፕሌት ማለት ነው። ይሄ ነው ሳምፕል ነው የወረድ ቼከር ፕሌት የሚባለው ይሄ ነው። ሆሪዞንታል ኬብል ትሬ እንዴት ነው የሚሰራ? አውትዶር ትሬ ፊክስል ወይም ፖዚሽኑ አለ ሪኳርመንቱ በዲዛይኑ መሰረት ቼክ ታደርጋላችሁ። ሴኩር መሆን አለበት። እሱም የግድ አንድ ሳይታሰር ወይም ኮኔክት ሳይሆን ሚስድ የሚደረግ ነገር የለም። ሆሪዞንታል ኬብል ትሬ የሚባለው ኦልሬዲ ቅድም አይታችሁታል በእንትሩ መሰረት። አሁን ለምሳሌ ከዛ ወደዚህ እስከዚህ የመጣ ሆሪዞንታል ኬብል ትሬ ሆነው ማለት ነው። ከታወሩ አሁን ለምሳሌ ታወሩ ከተሰራ በኋላ ወደዚህ እስከ ቢቴሱ እዚህ ጋር ነው የሚቆመው። ኦልሬዲ ቢቴሱ እዚህ ጋር ነው። ከዛ በኋላ እዚህ በፒቪሲው በኩል ነው የሚሰራው። አብዛኛው ጊዜ ፒቪሲ ማለት እቺ ኬብሎች የፓወር ኬብሉ በዚህ በኩል ገብተው ወደ ቢቴስ እንትኑ እቃ እዚህ ጋር ነው የምትሆነው። የፓወር ካቢኔቱ እዚህ ጋር ነው። እዚህ ጋር ደግሞ የኔትወርክ አብዛኛው ጊዜ የቱጂ እና ስሪጂ የቢቢዩ ምናምን የሚያስቀምጫ እዚህ ጋር ነው የሚሰራው ማለት ነው። ስለዚህ በድሮይንጉ መሰረት ቁጭ ስለምንላቸው እናንተ ድሮይንጉን ማየት እንዳትረሱ ነው። ይሄ ሰፖርቲቭ ቲቶራልም ስለሆነ ማለት ነው። ስለዚህ ከዚህ አሁን ከተሰራ በኋላ ከእቺ አንድ ሜትር ነጥብ አንድ ነው ከፒቪሲው እስከ ላደሩ አንድ ሜትር የዚህ ዲዛይን ማለት ነው። ከዚህ ደግሞ ከሌጉ ወደዚህ ጫፍ እስከ ፋውንዴሽኑ ጫፍ እስከዚህኛው ብረት 20 ሴንቲሜትር ስፔስ እናደርጋለን። ጫፍ ላይ ስንበሳው ፊሸሩን ድሪል ስንጠቀም ፋውንዴሽኑ ሊፈረከስ ስለሚችል ለዛ ተብሎ ወደዛ 20 ሴንቲሜትር ስታንዳርድ ትጠብቃላችሁ ማለት ነው። ስለዚህ ብዙ ቀዳዳዎች ወይም ፊሸር ስለሚደረጉ ማሰራዎች አሉት። ስለዚህ የግድ 20 ሴንቲሜትር ላይ ኮንክሪት ላይ ስፔስ መስጠት አለብን ማለት ነው ከጫፍ። ለምሳሌ ቀጥሎ ደግሞ አሬስቲንግ ግራውንዲንግ ምንድን ነው? አሬስተር የሚባለው ለምንድን ነው የሚጠቅመን? አንድ ታወር ለምሳሌ ግራውንድ ካለለው ያ ታወር ሴፍ አይደለም ማለት ነው። ላይቃውም ሴፍ ስላልሆነ የግድ አሬስተር መስት ቢ ኢንስቶል መደረግ አለበት፣ ፊክስ መደረግ አለበት። አሬስተር ማለት ጫፍ ላይ የታወሩ መጨረሻ ላይ ኮኔክት ይደረጋል። እዚ ጋ ያለችዋ ነች። ከዛ በኋላ እዚህ ጋር ነው የታሰረችው። የምታያችሁ ከሆነ እዚህ ጋር ታስሯል። ሜን ግራውንዱ መጥቶ ደግሞ እሱ ላይ እዚህ ጋር ቀዳዳዎች አሉት። ሜን ግራውንዱ በሌጉ ተለጥፎ ነው የሚወርደው። አሬስተሩ ከሜን ግራውንድ ጋር ይገናኛል ማለት ነው። ከዛ በኋላ ነው ግራውንድ ወደ ታች የሚወርደው ቅድም ያያችሁት ቦታ ላይ የሚሄደው ማለት ነው። አቬሽን ላይት አለ። አቬሽን ላይት ያው ኦልሬዲ ኢንስቶል መደረግ አለበት። የአንድ ሳይት ለምሳሌ ስፔሻሊ አዲስ አበባ ላይ የሚሰሩ ሳይቶች ወይም ኤርፖርት ያለበት ከተማ ላይ አቬሽን ላይት ግድ ይለዋል ማለት ነው ለአንድ ሳይት። ሪሞትሊ ያሉ ሳይቶችም ያስፈልጓል፣ ግን ስፔሻሊ ያው ፕሌን የሚበዛበት ከተማ ላይ በዴይሊ በየሰዓቱ ስላለ ግድ አቬሽን ላይት ፊክስ መደረግ አለበት። አቬሽን ላይት ማለት ማታ ማታ ለሳይቱ እዚህ ጋር ረጅም ታወራለ የሚል ምልክት ያሳያል። ከዛ ለፕሌኑም ሴፍቲ ነው ማለት ነው። ስለዚህ አቬሽን ላይት የግድ ያስፈልገዋል ማለት ነው። እቺ አቬሽን ላይት ኮንትሮል ቦክስ ነች። እቺ መጨረሻ ላደር ላይ ነው የምትታሰረው፣ ብዙ ጊዜ ከመሬቱ ነው እንድንሰራ ማለት ነው። እቺ ከላይ ደግሞ መጨረሻዋን ታላችሁ ልክ የታወሩ አናት ላይ ስትታሰር እዚች
ችን ነው የምትመስለው ጀርሻ የታው እዚህ ደግሞ አብሺ ላይት ብራኬት ይባላል ከዛ ኬብሉ ይመጣና ይጀረካል ከዛ በኋላ አብሺ ላይት አገልግሎት ሰጣ ማመጭት ፎቶዋን በዚህ ማየት ይችላልላችሁ ቀጥሩ ደግሞ አሪፍ ፖል ማውንቲንግ ለምሳሌ አሪፍ ይባሉ ይወርል የታወር አንድ ታወር ላይ እንዴት ነው የሚሰቀለው የሚለው ነው አሪፍ ለምሳሌ የ40 ሜትር ታወሩ ቢሆን አንድ ሜትር ለማይክሮዌቭ ስፔስ እንሰጥና አሪፉ ማሰሪያ ለብ 39 ለናስራለን የ50 ሜትር ደግሞ 1 ሜትር ለሁለተኛው ደግሞ ለ35.5 ለናስራለን ሁለተኛ አንቴና በዛ 50 ሳንቲም ሃል ፍሪ ስፔስ ሰጥተን ነው ከአንደኛው ወደ አንደኛው 50 ሳንቲም ለ የራሱ የአሪፍ ማውንቲንግ ፖል ራሱ የ3 ሜትር ቁመት ስላለው ከዛ ደግሞ 50 ሳንቲ ከአንዱ ወደ አንዱ ፖል አራርቀን ስለምናስር 30 እንደዚህ በዚህ መልክ ተቀምጧል ማለት ነው። ስለዚህ ያንዳንዱ ዲዛይን በዚህ ተቀምጧል እዚህ ላይ ማየት ይችላልላችሁ። የ45 ሜትር ለምሳሌ 1 ሜትር ለማክሮዌቭን ተዋለን ወደ ላይ ማለት ነው የሚጨረሻው 44 ላይ ደግሞ የፈርስት አንቴናውን እናስራለን 50 ሳንቲ ፍሪን ሰጥና ሁለተኛውን 40.5 ጀምረን እናስራለን ማለት ነው። ሩፍቶፕ ደግሞ ከ2.5 ከአንቴናው ሄድ ወደ ላይ ማለት ነው ከ2.5 ከታውሩም 6 ሜትር ስለሆነ ከመሬት ከፍ አድርገን እናስራለን 2.5 ከንጻው ወደ ላይ ስንሰራ ኦሬዲ እስከ ጫፍ እንጠቀመው ይችላል 50 ሳንቲም እና ፍሪ ብናረግ ነው ማለት ነው። ትርክሪን ቼኪንግ የሚደረግ ኦሬዲ አትሊስት 10 ቮልት ቼክ ማድረግ አለባችሁ 20%ቱን ስፔሲፋይ ባሉ ማየት አለባችሁ። ለምሳሌ አንድ ራፍ ይሄ ለምሳሌ ራፍሊ ነው ቼክ የሚደረገው ግን ያው ወሳኝ ወሳኝ ቦታዎችን ራፍሊ ቼክ ማድረግ አለባችሁ። 10 ቮልት ቼክ አረጋችሁ ሁለቱ ወይ ሶስቱ ላልቶ ከሆነ ስታንዳርዱ ያልጠበቀ ጠበቃ ጠብቆ ከሆነ ከዛ ፌል ነው ማለት ነው። ስለዚህ ድጋሚ ቲሙ እንዲሰራ ታረጋላችሁ። በዛ ምክንያት ታውሮቹ ኮላፕስ እንዳይፈጠር እቺ ቱርክሬን ወሳኝነት አለው ራሱ ካልኩሌሽን እና ኔክስት ደግሞ ተካልኩሌሽኑን የ19 የ በግሬዱ መሰረት ካልኩሌሽኑን አሳያችኋለሁ። ፓርት 2 ላይ ስለ ቱርክሬን ዲቴል አሳያችኋለሁ። ለምሳሌ እዚህ ጋር እንባሉ ተቀምጧል ግን እንዴት እንደሚሰራ እዚህ ጋር ራፍሊ መያዝ ይችላልላችሁ ባሉ ለምሳሌ 30 የ30m በ60 የሆነቹ 230 ኒውተን ግሬዱ 8 በዚህ አሁን ትሩክሬንቹ አጀስት የሚደረገው 230 ላይ ነው ማለት ነው። የዚህ በ27 ቁጥር ማለት ነው የ27 በ55 55 ይባላል የብሎኑ ርዝመት ነው 50 60 ዎች አሉ እነሱ ደግሞ በግሬዱ ታላላችሁ በዛ መሰረት 180 አለ 120 በዚህ ፎርም ተቀምጦላችኋል። አብዛኛው ወደዚህ ተቀራራቢ ናቸው ግን እቺ ፎርሙላም እንዴት እንደምትመጣ ለዚህ ካልኩሌሽን አለ እሱን አብረን እናያለን ማለት ነው። ሌላ ቀን ፓርት 2 ላይ ሩፍቶፕ ታወር ዲዛይን ሩፍቶፕ ታወር ለምሳሌ አንድ ሩፍቶፕ እቺ ድሮይንጓ ነች ለምሳሌ እዚህ ጋር የኬብል ራኒንግ ሆል አለ እዚህ ቀዳዳ አላችሁ እዚህ ጋር የኬብል ቀዳዳዎች አሉ እነዚህ ደግሞ ሰፖርት ነው ወዲና ወዲ እንዳይንቀሳቀስ በዚህና በዚህ ሰፖርት አድርጎ የሚይዝ ነው። እቺ ደግሞ አሬስተር ነች የግራውንድ ሬጅስተር እቺ ደግሞ ማወጣጫ ማወጣጫ ነው የምትባለው ብዙ ጊዜ እዚህና ዚግዛግ ነው ኦሬዲ እዚህ ጋር ተረጋግጣለ እዚህ እዚህ ይያልክ ዚግዛግ ነው የሚሄደው ማለት ነው። ስለዚህ ሪላውን ታውራ ከተሰራች አክቹዋሉ እዚህ ጋር ነው ቀደም ዱሬንጉን ያየ ነው አሁን ደግሞ እዚህ ጋር ታውሩን ታላላችሁ ማለት ነው። ሰፖርቱ እዚህ ጋር ለምሳሌ ኬብል በዚህ ያው ለምሳሌ የ አንቴናው እዚህ ጋር ነው የሚታሰረው ኦሬዲ የ2G ሆነ የ3G እዚህ ላይ ይታሰራል ከዛ በኋላ ኬብሉ በዚህ ገባና በዚህ ይወጣል እዚህ ጋርም ቀዳዳ አለችው በዛም ተረክ ነው የሩፍቶፕ ኬብል ትሬው አለ ፖዚሽኑ የሩፍቶፕ ዲዛይን በዚህ እና አለ ለምሳሌ የኬብል ትሬው ኦሬዲ በፊሸር ቦልት መያያዝ አለበት እሱን ቼክ ታረጋላችሁ። ቀጥሎ ደግሞ እዚህ ጋር የ እቺ የሩፍቶፕ ኬብል ትሬ እንደተሰራ ነው የሚያሳየው። ይሄ ከዚህ ይሄ አሁን የሩፍቶፑ ከንጻው ላይ ተሰርቷል በፊቸር ቦልትነት ተገናኝቷል
እቺ ነች ለምሳሌ አንድ ሩፍቶፕ ላይ የተሰራው ሩፍቶፕ ታወር እንደዚህ በዚህ መሰረት ነው የምታገኙ ፋውንዴሽኑ እዚህ ጋር አለላችሁ ታወሩ በዚህ መሰረት አለ ከዛ እዚህ ጋር ያለው ደግሞ የሩፍቶፑ ኬብል ትሪ እዚህ ኬብሉ በዚህ አሁን ከዚህ ታወር እንዲከተዘረጋ በኋላ ወደዚህኛው ታወር በዚህ አልፎ ወደዚህኛው ፋውንዴሽን ለማምጣት ብንፈልግ እዚህ አሁን ለምሳሌ የአይሲሲ ወይም የኔትወርክ ካብኔቱ እዚህ ጋር ቢቀመጥ በዚህ ኬብል ይዘረጋል ዝም ብሎ አይጎተትም እዚህ ላይ ይዘረጋል ከዛ በኋላ በዚህ መጣና እዚህ ላይ ይገባል ማለት ነው ስለዚህ የሩፍቶፕ ኬብል ትሪ ሆሪዞንታል ኬብል ትሪ በዚህ መሰረት ነው ማለት ነው የሚሰራው ፊሸር የምትባለው ብሎንቺ አሁን ማያያያ ነች ወለታች ኬብል ትሬው ሌጉን እነዚህ ሌጎች እዚህ ጋር አንድ በዛ እና አንድ በዚህ አንድ በዛ በዚህ ታስሯል ማለት ነው ስለዚህ ፊሸር መገናኘት አለበት እዚህ ደግሞ የ አንዱ የግራውንድ አለው ለምሳሌ አንድ የሩፍቶፕ ኬብል ትሪ ከተሰራ በኋላ በዚህ ግራውንድ ታፕ ይደረጋል ከአንዱ ወደ አንዱ ታፕ ይደረጋል እቺ ከዚህ ወደዚህ ታፕ ተደርጓል ማለት ነው ስለዚህ የኮኔክትድ ካልተደረገ ግራውንድ ሙሉ ለሙሉ ግራውንድድ ስለማይሆን የግራውንድ ኬብሉን በዚህ ታፕ ታደርጋላችሁ ይሄ ደግሞ የ24 እና የ18 ግሪንፊልድ ታወር ሲንግል ፖል ናት ግን እቺ ዲዛይኑን ካያችሁ በኋላ እዚህ ጋር እቺ ስማርት ታወር ነው የምትባለው አብዛኛው አሁን አዲስ አበባ ላይ ነው ያለችው እቺ ታወር ብዙ ጊዜ ለምሳሌ እዚህ የከተማ አለ ከተማው አግልግሎት ትሰጣለች እቺ ማብራት አላት እዚህ ጋር ደግሞ አረሪው አንቴናዎች አሉት ለምሳሌ እዚህ ጋር ነው ታሰረው ማለት ነው ስለዚህ አብዛኛው ባትሪው ምኑ ምኑ እዚህ ጋር ታስሯል ስለዚህ ምንም የፊደር ኬብሉ እንዴት እንደሚያልፍ እዚህ ጋር ያሳየናል ስትሪል ታወሯል ለምሳሌ እዚህ ጋር የማግሬቡ ካለ እዚህ ጋር ደግሞ የማብራት ግራውንድ አለ አንቴናው እዚህ ጋር ይታሰራል እዚህ ጋር ደግሞ በዚህና በዚህ እዚህ ጋር ደግሞ የፓወር ካብኔቶች ይታሰሩበታል ምንም መሬት ለሚደረግ ነገር የለም ሮዲችን ብቻ ተጠቅመው ሙሉ የኔትወርክ እቃው ታወር ላይ ይሰቀላል ከዛ ፓወርም እዛው ላይ ነው የሚሰጠው ምንም መሬት የሚነካ ነገር የለም ፋውንድ ታወሩ ከተሰራ በኋላ ማለት ነው ቺን እንደምታዩት ነው እዚህ ጋር አጣም ስማርት ቦታ ማቲዝም አንድ ፖል ተክለ በቃ ኔትወርክ መጠቀም እዚህ ጋር በቀላሉ አሪፍ ዲዛይን ነው ተመችቶኛል እናንተም እንደሚመቻችሁ ተስፋ እናደርጋለን ከዚህ ይሄ ደግሞ የማብራት ነው ኦሬዲ አንቴና ብላችሁ እንዳታስቡ እዚህ ጋር ለ እዚህ የሚታሰርበት የኔትወርክ ካብኔቶች ታወራለ የመጨረሻ ላይ ስለ ፐርሰናል ሴፍቲ መቅደም ነበረበት ግን ያው ሴፍቲ የቅድሙን ያወረነው ሁሉ ይሄን ሴፍቲ ስንጠቀም ነው መስራት የሚችለው መጀመሪያ ፈርስት ኤድ እና ፋየር ኤክስቲንግዊሸር የእሳት አደጋ መከላከያ መያዝ አለብን ሄልሜት መጠቀም አለብን ሴፍቲ ቤልት መጠቀም አለብን ግላቭ አለ ሴፍቲ ሹዝ አለ ሪፍሌክሽን ኮት አለ ቱታ ዌዘር ኮንዲሽኑ የግድ የራሳችንም ኮንዲሽን መጠበቅ አንድ ሰው አሞት ወይ ራስ ምታት ምናምን ይዞት ታወር ላይ መውጣት የለበትም ስለዚህ የዝናቡም ከሆነ የዘንደበም ከሆነ ታወር ላይ አትወጡም እርጥብም ከሆነ የእናንተ ጫማን በስሊፐር ምናምን ስለማያዋጣ የግድ የእነዚህን ሴፍቲ ሹዝ መጠቀም አለባችሁ የተለያየ ሴፍቲ በብርዳማ ቦታ ላይ የሚደረጉ ግላቦች እነሱ መጠቀም አለብን ማለት ነው እኔ ደግሞ ያዘጋጀው ቅኔ ጊዜ አፕስ ከጊዜ አፕስ ነው ማለት ነው ታንክ ዩ ፎር ዋቺንግ አመሰግናለሁ ታንክስ